ልጆቻችን የት አደረስካቸው? በየትኛው ጥፋት ነው ያዋልካቸው? ለምን እንደው ወደዛ ሄድከው ብሎ ሊጠይቅ ጅቡቲ ኢትዮጵያ ኬንያ ጅቡቲ ኢትዮጵያ ኬንያ ነው ጅቡቲን ኢትዮጵያ ኬንያን ነናይ ሶማል ጉዳይ ከም ሀገራው ስጋት በአፍሪካ ውስጥ በአንድ እጅ ጣቶች ከሚቆጠሩ የረጅም አመታት አምባገነን መሪዎች አንዱ የሆነው የአስመራው ኢሳያስ አፈወርቂ ከሰሞኑ በኤርትራ ባለችው አንድ የቴሌቪዥን ጣቢያ ልብስም እየቀያየረ የተግተለተሉ መግለጫዎች እየሰጠ ሲሆን በእነዚህ ሁለት መግለጫዎች ለሶስት ሰዓታት ገደማ በዘለቀው ንግግር አንድም ስለ ኤርትራ ህዝብ የሚመለከት ጉዳይ አልተሰማበትም። የአፍሪካ ቀንድ ራስ የመሆን ጥማት ቁልጭ ብሎ የታየበት በአፍሪካ ቀንድ ያለው ችግር ለመፍታትም እንቅልፍ እንዳጣ የሚያስመስልበት ነገሩ ግን በርካታ ተንታኞች እንደሚሉት የነዚህ ቆውሶች ሁሉ ጠማቂ ስለመሆኑ የታየበት ነው እየተባለ ነው። አብሶማል ደሎ ሁነታት ሀቢርና ንተሐጋገዝ ቅንዱም ሶማላውያን ዝግባ ንገብር አለና አብ ደቡብ ሱዳን ደሎ ሁነታት አብ ሱዳን ደሎ አብ ኢትዮጵያ ደሎ በሐፈሹም ሁነት አብ ዘማነ ደሎ ሁነታት ባህደብል አይኮነን በሶማሊያ ያለው ሁኔታ አንሰራበታለን። በደቡብ ሱዳን ያለው፣ በሱዳን ያለው፣ በኢትዮጵያ ያለው፣ በአጠቃላይ በቀጠናችን ያለው ሁኔታ ደስ የማይል ነው። ካለፈው ተሞክሮ በደም ስለተማረን ለቀጠናው አንድነት እንሰራበታለን። ሰውየው የራሱ አሮባት የሶታ ማስላለች እንዲሉ የኤርትራን ምድር ገሃነም አድርጎ ሲያበቃ የሶማሊያ መንግስታትን በሙስና ሲከስም ተሰምቷል። ኮራፕሽን ብልሹና አፍተ መንግስቲ ሩኢ ሙስናና ብልሹ አሰራር በሶማሊያ መከፋፈል ፈጥሯል። ትልቁ የአፍሪካ ቀንድ ኪሳራችን የሶማሊያ ነው ማለት እንችላለን። አብቀርና አፍሪካ ተዛበ የኪሳራ ናይ ሶማል ኪሳራ ይልናን ዛረብ ንኸል። አምባገነኑ ኢሳያስ አፈወርቂ በትግራይና በኢትዮጵያ መንግስታት በተደረሰው የሰላም ስምምነት ደስተኛ ለመሆኑን በግልጽ በመግለጫው ያንጸባረቀው ሲሆን አሁንም ይህንን ሰላም ለማደናቀፍ የሚችለውን ሁሉ እንደሚያደርግ ሊዘነጋ ይገባም ያሉት ኤርትራዊ የፖለቲካ ተንታኝ የሆኑት አቶ ልዑል ጋይም ናቸው። የሰላም ለኤርትራ ህዝብ ትርጉም አለው። የሰላም ለኢትዮጵያ ህዝብም ትርጉም ስላለው ይህ ባህሪው ለሰላሙ ሊያደናቅፍ የቻለውን ያህል ሁሉ ሊያደርግ እንደሚችል በፍጹም ሊዘነጋ አይገባም እና ይህ እድል ደግሞ ልንፈቅድለትም ልንሰጠው አይገባም፣ ልንነጥቀው ይገባል። በጋራ ክንዳችን፣ በጋራ ትግላችን የኢትዮጵያ ህዝብም አትሊስት ይሄ ጦርነት ቆመዋል። ጦርነት ውስጥ ይማገድ የነበረው ልጆቹ ያድራሉ፣ ይማሩበት ሁኔታ ህይወታቸው የሚያገኙበት ሁኔታም ይፈጥራል። ለኤርትራ ህዝብም፣ ለትግራይ ህዝብም፣ ለኢትዮጵያ ህዝብም። በመግለጫዎቹ አምባገነኑ የሚታወቅበትን ሐሰትና ክህደትም ፍንትው ብሎ የተገለጸበት ሲሆን ሰውየው ባለፉት ዓመታት አልሸባብን ትደግፋለህ ተብሎ በዓለም አቀፉ ማህበረሰብ ማዕቀብ ሲጣልበት የክህደት መግለጫ በሰጠበት ሁኔታ ናይሮቢ ላይም በተመሳሳይ በትግራይ የሰራውን ታሪክ ይቅር የማይለውን ግፍ በክህደትና በሐሰት ደግሞታል። ካን ቢ ኤግዘርትድ ኦን ኤሪትሪያ ኦን ፋብሪኬትድ ላይስ No one would care about that. To save my neck from all this problem, this is an illusion or a delusion. I have no intention of interfering in this matter in spite of the disinformation campaign going on, trying to disrupt the process of peace in Ethiopia. በርግጥ ሐሰት ለዚህ አምባገነን አዲሱ አይደለም። በኤርትራ ዴሞክራሲ የማይሰፍን ከሆነ ከፕሬዝዳንትነት ስልጣኔ እለቃለሁ ብሎ ተናግሮ የነበረ ደፋር ሰው ነው። ከሙን ደርዘ ይሉ ሆይንሞ አነዛ ፕሬዚደንትነት ገጥፋ